ኢየሱስ ጌታ ነው። ጉባኤው ከኔ ጋር እንዲጸልይ ፈልጋለሁ። አንድ ደቂቃ የፍርሃት መንፈስ፣ የበሽታ መንፈስ፣ የሞት መንፈስ፣ የጭንገፋ መንፈስ ያላችሁ ከቤታችሁ ላይ ያባረራችሁ ጸልዩ። ሁላችሁ ድምጻችሁ ከፍ አድርጉና ለአስራ ሰባት ሰዎች በዚህ ማታ ነጻ መውጣት ይሆናል ተናግሮኛል ጌታ። እህቶቼ ጸልዩ። ዝም ብላችሁ በዚህ ሰዓት እንዳታዩ፣ በኢየሱስም ያላችሁ ጸልዩ። አገልግሎት ወደ ውስጥ ግቡ። ነጻ የሚወጡ ሴቶች ወንዶች አሉ። እነሱን ይዛቸው ወደዚህ ትመጣላችሁ። መቆም ያቅታቸው ድንገት የሚወድቁ ድግምት የተሰራ አያለሁ። በሆዷ ውስጥ አንድ ድግምት የሚላወስ ድግምት አያሉ ይወርቃል። ሻዳሃዲ ገባ። አምጣ አምጣ፣ የወደቁትን አምጣ። በሉ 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 በሉ። አንድ ሴት አለች፣ የመስተፋቅር ድግምት ድግምት ግንባሯን ጨምድዶ ያማታል። ሌሊት መተኛት አትችልም። ድግምት ነው፣ የመስተፋቅር ድግምት እንዳያልፍላት ያደረገ ናውጣ ናውጣ ናውጣ። ጀርባ አካባቢ ላይ ነው ማያት። የመስተፋቅር ድግምት ነው፣ እንዳያልፍላት ፈልጋለሁ ይለኛል። ነገሮችን ሁሉ ጨምድዶ ይዞባታል። ውጪ ውጪ እያላት ነበረ። እግዚአብሔር ወድቋል፣ አምጣልኝ፣ ከወደቀ አምጣልኝ። እሺ አጠገባችሁ ያለው ሰው ትከሻ ላይ በኢየሱስ ስም በሉና ጫኑ። ከዛ አይኖቻችሁን ጨፍኑ። የወደቀው መንፈስ አምጣልኝ። ናውጣ ናውጣ፣ መስተፋቅር ናየጆክ። አጠገባችሁ ያለው ሰው ላይ ጫኑልኝ። አንድ ሴት አለች፣ ቡናን ያጠጧት ጓደኛዋ ናት። ያላለቀ ቡና እየጠጣች የሰጠቻት ድግምት ነው። ወገቧን ጨምድዶ ይዛታል። መንፈሱ ሲያወራ ሰማዋለሁ። አልጋ ላይ አስተኛታለሁ ይላል። የወገብ ህመም ይመስላታል፣ ያማታል እግሯን። አንዳንዴ ከአልጋ መነሳት እስከማትችል ድረስ አጋንንት ነው። ውጣ ናውጣ ናበል። ኢየሱስ አንድ ሴት አለች፣ ለቅሶ ቤት ቆሎ ነው የሰጧት። ሁለት ሴቶች ናቸው ተነጋግረው እንደዚህ ያደረጉባት። ብዙ ጊዜ ንግድ መጀመር ታስባለች፣ ፌል ያደረግባታል። አታውቅም ለምን እንደሆነ። ብዙ ነገር ታስባለች፣ አንዳንድ ነገሮችን ጀምር አልተሳካለትም። ድግምት ነው። አጠገባቸው አንድ ሰው ለጫሉ፣ አይኖቻችሁን ጨፍኑ። ለዚህ መንፈስ እየጸለይኩኝ ጉልበቷ እየተንቀጠቀጠ ልቧ እየመታ ነበር። እቺ ሴት እግዚአብሔር መንፈስ ልጄን ነፃ አወጣታል፣ እባርካታለሁ አለኝ። በዚህ ወር ገና ብዙ የእግዚአብሔር ፕሮግራም ያለባት ሴት ነች። በጣም ታላቅ የሥራ በር ይከፈትላታል። የምትገርም ሴት ትሆናለች። ያምርባታል። ፍርሃት አለባት። ሌሊት በህልሟ ይመጣል። ከዛ ቀን ጀምሮ የምታየው ህልም ሁሉ ሰላማዊ አይደለም። እዚህ ማለት አካባቢ ነው። ውጣ አምጣልኝ። ከወደቀ አቁማት፣ አቁማት። አትታገል፣ አትታገል። ዛቻ ሁሉ ፈረሰ። አትሞትም፣ በህይወት ትኖራለች። ታሳድጋለች፣ ልጇን ታሳድጋለች። አታሳድግም ልጇን። እንድታደርግ አትፈልግም። እሷን እገላታለሁ። እናትዬዋን ልበላት ነው። አትበላትማ፣ ኢየሱስ መጥቷል። ጮክ በሉና እስኪ ኢየሱስ መጣ በሉ። ድገሙ፣ ኢየሱስ መጣ፣ ኢየሱስ መጣ። ስማኝ፣ ልጇ ማደግ አይደለም፣ ገና ሀገር አነጋጋሪ ትሆናለች። ስሟ ራሱ ያቃጥለኛል። ልጇ ወይ ለምንድን ነው እንድታድግ ማፈልገው? ስለምታቃጥለኝ ነው። ስለምታቃጥለኝ እኔ በልጇ አእምሮ አንዣለሁ። ዛሬ ከእሷም ከልጇም ላይ የመጨረሻ ሁለት ጊዜ በታላቅ ድምፅ ጩና ወደምትሄድበት ትሄዳለህ። በታላቅ ድምፅ በል የመጨረሻ የመጨረሻ ከዚህ በላይ አይዞሽ፣ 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 አይዞሽ። ደነገጥሽ። ልጅሽስ የት አለች? እቤት ነች? ክፍለ ሀገር ና የላክሻት። አይዞሽ ነፃ ወጥተሻል። እሺ እኔ ለተወሰኑ ሰዎች ትንቢት ላምጣ። እነኚህን አገልጋዮች ውስጡ ደሰዱና እንደተለመደው አስጩዋችሁ እንበል። ይዘድ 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 ውስጥ ያችንም ይዛችሁ አትግቡ።
ይዛችሁ ትዱ ተቃጠል የቡና ድግምት የቡና ድግምት የቡና ድግምት የቡና ድግምት ታይዛል ዛሬ በታላቅ ድምፅ ሁለት ጊዜ ጮና ነገው አለቀ ሰውነቱ አለቀ ህይወቱ አለቀ ወደ መከደብ ጀመራል ውጣ ካስቷ የመጨረሻ የመጨረሻ ድግምት የመጨረሻ ጮና ወደ መከደብ ጀመራል